እርሶ የሚመሩት የኦሮሞ ፌደራሊስት ኮንግረስ ፓርቲ እንደሚታወቀው ለኦሮሞ ህዝብ መብት መከበር ይታገላል። ኦዲፒም ደግሞ በኩሉ ለኦሮሞ መብት ይታገላል ነው እንደውም ብዙዎቹን የኦሮሞ ጥያቄዎች እየመለስኩ ነው ይላል። ኦዲፒ የማይመለሳቸው ወይም ኦዲድ ያልመለሳቸው ሊመለሳቸው የማይችለው የእናንተ ፓርቲ ለኦሮሞ የሚመለሰው ምንድን ነው? ጥቅም አናገኝበት ብሎ የሚያምኑ ፓርቲዎች አሉ። ምንም ኮንቲኒ ምስጢር ያናክል እንትን የሆነ ችግር የለውም። ለኛም ለነሱ ዋና ጉዳይ ግን ማሳተፍ ፈለኩት ኦዲድን አሁን ባለው ቁመና ላይ ነው። ያው አሁን ባለው ቁመና ነው መቼም የሚዳኘው ወደ መድረም የምትገቡት አሁን ባለው ቁመና ነው እንጂ ባለፈው በነበረበት ሁኔታማ ሮሞዝ በቀቡልነትን እንዳላገኘ ይታወቃል። ኦፒዲዮ አሁን ባለው ሁኔታ ግን እናንተ የምታረጉት ኦፒዲዮ በጭራሽ አያረጋው የሚሉትን ሳይድ በሰብሶ ያስቀምጡ ፕሮፌሰር ተመረ መንግስት አለ በራው ያንን መንግስት ምን አይነት መንግስት የሚመሰረቱባቸው ቦታዎች ሀገሪቷ አስቸጋሪ ሁኔታ ውስጥ ትገባ ነው። ወጥቶ ሰባት ፓርቲ ምክንያቱም የተለያየ ሐሳብ ያላቸው ሰዎች እና ስለ ህገ መንግስቱ ቢሆን የተጋጨ የተጣረሰ ሐሳብ ያላቸው ፓርቲዎች ናቸው ያሉት። ግን ደግሞ እርሶ ደግሞ አይ ጠንካራዎቹን ይሉኛል በዘዴ መንግስት ለመሆን ፈልገው ነው ከመጥራው በፊት አንቺ ባልሽው ደረጃ በስብነት አልተደረገም ይመስለኛል። የጋራ መግለጫ አውጥተናል። መልካም እንግዲህ መድረክ በመስራታው ወቅት እንደ ስትራቴጂ አንድ ወጥ ፓርቲ የመፍጠር ህልም እንዳለው አስፍሯል። ነገር ግን ከመስራታው 11 አመት በኋላም የአራት ድርጅቶች ግንባር ሆኖ ቀጥሏል። እስካሁን መዋድ ለምን አቀታችሁ? ከ2012 ምርጫ በፊት ተዋዳችሁ አንድ ወጥ ፓርቲ ለመስረት እየሰራችሁ ነው ወይስ አይደለም? ለምሳሌ እስራኤል አንዳንድ ጊዜ ድምጽ በማጣት አንዳንድ ጊዜ ያለው ፕሬሸር ሲበዛባት ጥምር መንግስት አቋቁማለች። ምንም ያና ክሊንተን የለው። ዋና ጉዳይ ግን አሁን ኢትዮጵያ ባለችበት ሁኔታ በምን መንገድ ትግሉ ወደፊት ቢገፋ በምን መንገድ ለውጡ ወደፊት ቢገፋ ይሻላል። እንግዲህ ይሄን ጥያቄ መመለስ አልፈልገውም ካሉኝ ብቻ ነው ልዘለው የምችለው። ከመርጫው በፊት መቼ ትዋሃዳላችሁ? አይ አልመለስም ካሉኝ ዘልየው ልሂድ። ግን የመዋሃዱን ጥያቄ እየጠየኳችሁ ነው። አሁን መዋሃድ ይህን ያህል ከባድ ከሆነባችሁ በምርጫ ከመረጣችሁ በኋላ ምን ልትሆኑ ነው?